ሰላም ጤና ይስጥልኝ የወሪ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሪ ትምህርት ክፍል ፓራሻት ሐሻቧ ይሆናል ይህም በዚህ ሳምንት የሚነበበው የወሪ ትምህርት ፓራሻት ቶልዶት የሚል ይሆናል ይህ የወሪት ክፍል የሚነበበው ደግሞ ዘፍጥረት ምዕራፍ 25 ከቁጥር 19 ጀምሮ እስከ ምዕራፍ 28 ቁጥር 10 ድረስ ይሆናል። እንግዲህ በውስጡ ብዙ ነገሮች አሉት። አብዛኛው ስለ ያዕቆብና ስለ ያሳብ ስለ ምርቃት እና ስለ ብኩርና እንዲሁም ስለ ጋብቻ ሂደት ሁሉ በውስጡ ሰፍሮ ይገኛል። ሌሎችም አሉ። ሆኖም ግን ዛሬ የመረጥ ነው ርዕስ ጉቦ የሚል ይሆናል። እንግዲህ ይህ ጉቦ የሚባል ነገር ለሰው ልጅ እጅግ በጣም ዋና ጠላት እንደሆነ በዚህ የወርት ትምህርት ክፍል እንማራለን ማለት ነው። አጠራ አጠራ ባለመልኩ እንግዲህ ከዚህ ላይ እንዲህ ይላል ዘፍጥረት ምዕራፍ 26 ቁጥር 7 ላይ ይቅርታ ቁጥር 26 ይቅርታ ምዕራፍ 26 ቁጥር 1 ላይ ואהיק יזקן יצחק ותקחן עיניו מראות ויקרא את שמו את עשיו בנו הגדול ויאמר אליו בני ויאמר אליך ויאמר אליו הנני אהו אבתי מלתזלו כבזם ויום הננה זקנתי לא ידעתי יום מותי ואתה שנה כליך תאיך וקשתך በዚህ ሰደ በሱዳሊ ጻይድ ሲሊቀጥልና ቫሴሊ ማታሚም ካሻ ሀብቲ በባሊ ወኸላ ባቦ ተባረኻ ነፍሺ በተረም አሞት ሲሊቀጥላል። እንግዲህ እዚህ ላይ ምንድነው የሚለው ያ ይስሐቅ ልጁን የመጀመረው ልጅ ያው መንቶች ናቸው። ሆኖም ግን ያው መጀመሪያ ኤሳው ስለወጣ እሱ በኩር ነው። ስለዚህ ምንድነው የሚለው እኔ ከመሞት በፊት ልባረከ ፈልጋለሁ። ስለዚህ ድና አድን አድነህ አምጣልኝና ያንን ያድነኩን አዳን አድን ምግብ ሰርተህ አቀረብልኝ ለክኔ እንደምወደው አድርገህ ከዚህ በኋላ ነው በረካለው። ምክንያቱም የምሞትበትን ቀን አላውቅም። ይሄን ምስጢር ለሰው ልጅ በሙሉ የሰው ልጅ መቼ እንደሚሞት አልተናገረም። እኔም ከሰው ልጅ መካከል አንዱ ስለሆንኩኝ የምሞትበትን ቀን አላውቅም። ከዛ በፊት ግን ይሄንን ቦራኬ ላንተ ለበኩል ልጅ ማስተላለፍ ፈልጋለሁ ይላል። ግሪንም ታውቆ ይሄ ቡራኬ አዳም ከተፈጠረ ጀምሮ እስከ አብርሃም ድረስ ይሄ ቡራኬ የሚባረከው ራሱ ያለም ፈጣሪ ነበር። አብርሃም ላይ ግን እንዳለ ይሄ ቡራኬ ሁሉ ለአብርሃም ተሰጠው። አብርሃም ራሱ የቡራኬዎች ሁሉ ቡራኬ ምንጭ ሆነ ማለት ነው። ስለዚህ ከአብርሃም ጀምረው ይሄ ቡራኬ ለአብርሃም የተሰጠው ስለሆነ አብርሃም ይስሐቅ ለያዕቆብ ያለ ይከተልና ከዚያ ላይ ለእስራኤሎች ካህናት ለሆኑት እንደቀረበ ይነግረናል ማለት ነው። ባለፈው ትምህርታችን ስለ ቡራኬ ተምረናል። አሁን የተማርነው እንደገና ሁለተኛ አንሄድበትም ለማስታወስ ያሆን እንጂ። ስለዚህ ከዚያ ሄድና ምግብ አምጣልኝና ባረካለሁ የሚል ጥያቄ አመጣ። ከዚህ ላይ ምንድነው አንድ ሰው ልጁን የፈለገ ቢሆንም
እንግዲህ ሁለት ልጆች ናቸው ያሉት ያ ሰው እንዴት ይህ ልጅ መጥፎ ልጅ እንደሆነ አላወቀም ወይም እንዴትስ አልተረዳም ወይስ እንዴትስ አልተገነዘበም የሚል ጥያቄ ያመጣል። የሚኖረው አንድ ቤት ነው። ሁሉን ነገር ያውቃል። ነገር ግን እንዴት ስለ ኤሳው መጥፎ ባህሪ አባቱ ሳያውቅ ቀረ የሚል ጥያቄ ሁሉም የኦሪት ሊቃውንቶች ይጠይቃሉ። ברוך אתה אדוני אלוהינו מלך העולם שהכל נהיה בדברו. ከዚህ ላይ ምን ይለናል? ሶቻለም ያዕቆብ ይስሐቅ ኤሳውን ወደደ። እናቱ ደግሞ ርብቃ ደግሞ ያዕቆብን ወደደች። ስለዚህ አንድ ሰው ሁለት አይነት ልጆቹን እኩል የመወደድ ባህሪ የለውም ወይስ አለው የሚል ጥያቄም ያመጣል። ከዚህ ላይ ሆኖም ግን የሁለቱም ዓላማ የተለያየ ስለሆነ ይህን ነገር እያንዳንዳቸው የሚያዩበት መንገድ ነበር። ርብቃ የምታየው መንገድ አላት፣ ያዕቆብ የማየው መንገድ አለ። ሁለቱም እኩል ናቸው። ነገር ግን ለይስሐቅ ምን አይነት ነገር ተፈጥሮ ነው ይህንን ልጁን ቡራኬ ሊባርከው የቻለ? ለሚታወቀው ኤሳው ክፉ ሰው እንደነበረ የወሪት ክፍል ነግረናል። ራሱ በሳምንት የሚነበበውም ምናልባት ወደ ነገው እንመራለን። በዚህ ሳምንት አብሮ የሚነበበው አፍጣር የሚባለው መላኪ የሚባለው ክፍል ይነበባል። በዚያ ውስጥ የዓለም ፈጣሪ ኤሳውን ጠላው ያዕቆብን ግን ወደድኩ ይላል። እሱም ያው በዚያው ስንመር ሌላ ቀን የምናገኘው ነገር አለ። ይህም ማለት ኤሳው በፈጣሪም ዘንድ የተጠላ እንደሆነና ምግባሩ ጥሩ እንዳልሆነ ይነግርናል። ምንም መንታ ቢሆኑም የእያንዳንዱ ሰው ነፃ ምርጫ ስላለው ወደ መጥፎ መንገድ ከፈለገም ያው መሄድ ይችላል፣ ወደ ጥሩ መሄድ ከፈለገ ይችላል ማለት ነው። ስለዚህ በራሱ ምርጫ ከወንድሙ ያዕቆብ በተለየ መልኩ ወደ መጥፎ ስራነት ይሰማራል ማለት ነው። ሰው መግደል፣ ሰው መዝረፍ፣ መቀማት፣ ጉዳት ማድረስ፣ እነዚህ ነገሮች ለእርሱ በጣም ጥሩ እና አስፈላጊ ሆኖ አገኛቸው። እንግዲህ ሰዎች እዚህ ላይም ሌላ ጥያቄ አለ። ሰዎች ሌላውን ሰው የሚጎዱትና የሚገድሉት ወይም የሚዘርፉት ከምን የመነጨ ነው የሚልም ጥያቄ ይመጣል። መልሱ በጣም ቀላል ነው። እነዚህ አይነት ሰዎች የሚያውቁት የስጋዊ ህይወትን ብቻ ነው። ሰው ከሞተ ሌላ ነገር የለም፣ ቀጣይ ነገር ህይወት የለውም። ስለዚህ ሁሉም ነገር እዚህ ነው የሚደመደመው። ስለዚህ ከሞት በኋላ ህይወት አለ ብለው የማያምኑና በዚህ ጉዳይ ላይ ሂሳብ የማያደርጉ እነዚህ በዚህ ምድር እስካለ ድረስ ኃይል እስካለ ድረስ በኃይላችን እንጠቀማለን፣ ገንዘብ እስካለ ድረስ በገንዘባችን እንጠቀማለን፣ ሁሉ ነገር ባለ በኃይላ ሁሉ ነገር እዚሁ እንጠቀማለን፣ ከዚሁ በልተን ከዚሁ እንሞት ነው። ስለዚህ በዚህ አይነት ውስጥ ያሉ በዚህ አይነት ፍልስፍና ውስጥ ያሉ ሰዎች የፈለጉትን ለማድረግ ወደ ኋላ አይሉም። ምክንያቱም ወደሚቀጥለው ዓለም ወይም መንፈሳዊ ነገር ወይም ነፍስ እንዳላቸው አያስተውሉም ማለት ነው። ስለዚህም አንዱ እንግዲህ የኤሳው ፍልስፍና ነው። ኤሳው በኩርና ብትወስደውስ እኔ ነገ ለሞት ነው፣ ምን ሰራዋለሁ? እኔ ሟች ነኝ። ከሞትኩ እኔ በኩርና ኖረኝ አልኖረኝ ምን ችግር አለሁ? ለጊዜው እኔ ልደሰት ልብላ ልጠጣ
ያው ስሞት ሁሉም ነገር ከጀለቀል የሚል ፍልስፍና ነው። ባለፈው ትምህርታችን እንግዲህ ይቻለም በሶስት አይነት ፍልስፍና ውስጥ እንዳለች ተምረናል። ስለዚህ እኛም ሁላችን የሰው ልጆች ያለነው በሶስቱ አይነት ፍልስፍና ውስጥ ነው ማለት ነው። ስለዚህ ሌላ ቀን ደግሞ ስለዚህ ጉዳይ ሰፋ ያለ እንመራለን ማለት ነው። ስለዚህ አሁን ወደ ይስሐቅ እንመለስና ይስሐቅ ለምንድን ነው መጥፎ ልጁን መሆኑን ሳያውቅ ጥሩ ልጅ ነው ብሎ ሊባርከው የፈቀደ እና የወደደ የሚል ጥያቄ ያው ግዴታ መለስ አለበት። ዋናው ርዕሳችን የዛሬው ይሄ ስለሆነ ከዚህ ላይ ምን ይነግረናል? በኦሪት ውስጥ ምን ይላል? ቫይሂ ኬንዛኬን ይስሐቅ እና ዘፍጥረት ምዕራፍ 27 ቁጥር 1 ላይ ማለት ነው። ራቢ ይስሐቅ ፈታህ ኢሳይያስ ምዕራፍ 5 ቁጥር 23 ላይ ማስዲቄ ራሻ ኤቀብ ሾሃድ ኮልሚ ሸኖቴል ሾሃድ ወማስዲቅ ኤታራሻ በኤቀብ ዋው በጽድቃ ጻድቂ ይሱ ያሲሩ ሚመኑ በጽድቃ ጻድቂም ዘ ሞሼ ያሲሩ ሚመና ዘ ይስሐቅ አይደ ሼስዲቅ ኤታራሻ ኪሁ ኤናብ በሄክ ዘከን ይስሐቅ እና ዋው ከዚህ ላይ ትልቅ ነገር ነው የሚነግረን። ከዚህ ላይ ምን ይለናል? የወሬ ትምህርት የሰው ልጆች መጥፎ የሆነውን ሰው የሚወዱበት ዋና ምስጢር ምንድን ነው በማለት ይጠይቃል። አንዳንድ ሰዎች ያ ሰው መጥፎ እንደሆነ ያውቃሉ። ሆኖም ግን ያንን ሰው ከመልካሞች የበለጠ ሰዎች ይወዱታል ለምን የሚል ጥያቄ አለ። ከዚህ ላይ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 23 ላይ ያለውን ጥቅስ ያመጣና ጻድቃን የሆኑ ሰዎች ክፎች የሚሰሩትን ስራ ያጸድቁታል ጥሩ ነው ይላሉ ይላል። ለምን መልስ ኮል ሚ ሸኖቴል ሾሃድ ወማስዲቅ ተራሻ በኤቄ ይላል። ማንኛውም ሰው ጉቦ የሚቀበል ከሆነ ክፉን ሰው ጻድቅ ያደርገዋል ይለናል። ዋው እዚህ ላይ ሌላ ምስጢር ይነግረናል። ይህ ማለት ሁለት አይነት ጉቦ እንዳለ ይነግረናል ማለት ነው። ይህ ሁለት አይነት ጉቦ አንዱ እኛ የሰው ልጆች የሆነ ፍርድ ጉዳይ ቢኖረን ያን ጉዳይ ለኔ ጥሩ ፍርድ እንዲፈረድልኝ በማሰብ ለዚያ ዳኛ የምሰጠው የጉቦ አይነቶች አሉ። ወይ ገንዘብ ሊሆን ይችላል፣ ወይ የተለያየ ነገር ሊሆን ይችላል። በአጠቃላይ ጉቦ ይባላል። ያ ለዚያ ዳኛ ያን ነገር ብሰጠው ያ ዳኛ ደግሞ ያ ጉቦ ስለተቀበለ ጥሩ ነገር መስሎ የሚታየው እኔም የሰራሁትና እኔ ያቀረብኩት ጥሩ ነገር መስሎ ይታየዋል። በዚህ ምክንያት ለእኔ ጥሩ ፍርድ ይፈርድልኛል፣ ለዚያኛው ደግሞ መጥፎ ፍርድ ይፈርድበታል ነው። ይህ ሁላችንም የምናውቀው ነገር ነው፣ ስውር አይደለም። ከዚህ ላይ የሚናገረው ግን ከዚህ ለየት ያለ ነው። ይህ ምንድን ነው? አንድ ሰው ራሱ ያ ሰው ለራሱ የሚሰጠው ጉቦ እንዳለ ነው የሚነግረን። ምክንያቱም ያዕቆብ ኤሳው ለአባቱ ለይስሐቅ እያደነ ምግብ ያመግበዋል። ማለት ጉቦ ይቀበላል ማለት ነው ከልጁ። ስለዚህ ጉቦ በሚቀበልበት ጊዜ የራሱ የሆነ የግል ፍላጎት ወይም ኢንተረስት የሚባል አለው።
ለካንዳኒ ሰይተን እንደሆነ በፖለቲካን በተለያየ ጉዳይ ያሉ ሰዎች የውስጣቸው ኢንተረስ ካለ ኡነትን የምትባለው ነገር ፈጽሞ ሊያባታ አይችልም። ለምን ዘፍጥረት ይቅርታ ዘጻት ምዕራፍ 23 ቁጥር 8 እንዲላል በሾኻድ ሎቲካህ ሐሾኻድ ይአበር እነ ሐኻሚም ወይሳለፍ ድብረ ጻድቅ ይላል። ልብ ኢማን ነው ጉቦ የጥበበኞችን ወይም ያዋቂዎችን አይን ይሰውራ ይላል። እንዲሁም የጻድቃን ሰዎች የሆኑትን ልብ እንዱ ይሰውራ ይላል። እውነት ሊያዩ አይችሉም ይላል። ይህም ወደ ሌላ ፍልስፍና ውስጥ የሚወስደን የትምህርት አይነት ነው። ይህም ማለት አንድ ሰው እውነትን ማወቅና መረዳት ይፈልጋል። እውነትን ለማወቅ በፈለገበት ጊዜ ሌሎች አብረው ከዚያ እውነት ጋር ደግሞ የሚቃረኑ ነገሮች አሉ። እነዚህም የግል ፍላጎት ወይም ኢንተረስት የሆኑ ነገሮች ናቸው። ለነዚህ ነገሮች ደግሞ ይህ ሰውዬ እነዚህ ነገሮች እንደሚገፉትና እነዚህ ነገሮች ችግር እንደሚፈጥሩበት በፍጹም ሊገነዘብ አይችልም፣ ለያቸውም አይችልም። ለምን? የራሱ የሆነ የግል ጉቦ ስለተቀበለ ማለት ነው። ራሱ በራሱ ማለት ነው። ለምሳሌ አንድ ሰው የሆነ ነገር ለማድረግ ከፈለገ ያን ነገር እንዲፈቀድ ማድረግ አለበት። ለምሳሌ አንድ ሰው ያ ነገር እውነት ነው ከተባለ እውነት ከሆነ ያ ነገር እውነት ስለሆነ በዚያ እውነት ብቻ እንዲሄድ ይገደዳል። ስለዚህ ምን ያረጋል? ኖ ይሄ ነገር እውነት የሆነው ያሉት እንዲው ዝም ብለው ነው። ነገር እስከ ተጨባጭ የለውም፣ ማስረጃ የለውም፣ ማረጋገጫ የለውም። በቃ በእንደዚህ አይነት ነገሮች ያ እውነት እንዳይሆን ብዙ ምክንያቶችን በመፍጠርት ያን ነገር እውነትነት አለመሆኑን ወይም አለመሆኑን ለማረጋገጥ ብዙ ጥረት ያደርጋል ማለት ነው። ዋናው ምክንያቱም አንድ ያ እውነት ሆኖ ከተቀበለና ከተገነዘበ በዚህ አውነት ብቻ እንዲሄድ ይገደዳል። ይህ አንዱ ነው። ሌላው ግን እኔ ያ እውነትም ሆነ እውነት ባይሆን እኔ የራሴ ግል ፍላጎት ስላለኝ ያን ነገር ወይም ከዚያ ነገር ለመላቀቅ አልችልም። ለምሳሌ አንድ ሰው ጥሩ ስራ የሚሰራ ከሆነ ነገር ግን ያ የሚሰራበት ጉዳይ ወይም መጥፎ ስራ ከሆነ ሁለት አማራጮች ብቻ ነው የሚኖሩት። ወይ ያን የስራ ቦታ መልቀቅ ወይም በዚያው በውሸት ዓለም እየዋሸ መኖር፣ ከሁለቱ አንዱ ምርጫ አሉት ማለት ነው። ስለዚህ ያ የሚቀበለው ገንዘብ ወይም ክብር በሰዎች ዘንድ የሚያገኘው ነገር ስለሚኖር ይህም ራሱ አንዱ ጉቦ ነው። ስለዚህ ብዙ አይተን እንደው አንዳንድ ጊዜ ከአንድ ለምስ በተለይ ደግሞ ከአንድ ሃይማኖት ወጥተው ወደ ሌላ ሃይማኖት ሲሄዱ ወይም ሲቀየሩ የነበራቸውን ነገር አይተውትም እንዳለ ነው የሚቆይ። ልብሳቸው ከሆነ ልብሳቸውን አይቀይሩትም። ሲሰሩት የነበረ ከሆነ ያንም አብረው ዘውት ነው የሚሄዱት። ለምን? ያም አንዱ ለነሱ የሚሰጣቸው ክብር ስላለ፣ ወይ ልብስ ሊሆን ይችላል፣ ወይ ስም ሊሆን ይችላል፣ ወይም የተለያየ የእውቀት ደረጃ ሊሆን ይችላል። ነገር ግን ያ ነገር ለነሱ እውነትና ትክክል አለመሆኑን ካወቁና ከተረዱ በኋላ ያንን ዩኒፎርም መልሶ መመለስ አስፈላጊ ነው። ካልመለሱት ግን አሁንም ከዚያው ጉዳይ ወይም ከዚያው ቦታ ናቸው ያሉት ማለት ነው። ይህም የሆነበት ምክንያት
የግል ፍላጎት የግል ክብር ስላለ ነው ወይም ያ ልብስ ስለለበሰ ያ ሰው የሚያገኘው ክብር አለ ዲ ክብር በጣም ብዙ አይነት ነው በገንዘብ ያ ሰው ግን ያንን ነገር ሊያስተውልና ሊረዳ ይችላል ለምን ያ ጉቦ ተቀብሏልና ጉቦ ማለት እንግዲህ ያልነው ራሱ ለራሱ የሚሰጠው የጉቦ አይነት ነው ከዚያ ቦታ ለመላቀቅ ከጉቦ ነፃ መሆን አለበት ማለት ከራሱ ፍላጎት ነፃ መሆን አለበት እንደዚያ ካልሆነ ግን ለምሳሌ ሰው ሃይማኖትን ቀይሮ ወደ ሃይማኖት ቢሄድ ድሮ ሲለብስ የነበረውን ልብስ እንኳን አይቀይረውም ድሮ ሲሰራ የነበረውን ነገሮች ሁሉ አብሮዟቸው ነው የሚሄድ ለምን በእነዚያ ልብስ ላይ ወይም በእነዚያ ዕውቀቶች ላይ ክብር ሰዎች ይሰጡታልና እንዲሁም በዚሁ በምንማረው ኦሪት ውስጥ ታላቁ ጻድቅ የተባለው ይስሐቅ እንኳን በጉቦ ምክንያት ልጁ ምግብ ያመጣ ስለሚመግበው ከጻድቁ ልጅ ያዕቆብ በበለጠ ኤሳውን ይወደው ነበር ይለናል። ስለዚህ ጉቦ የፈለገ ጻድቃን ሰው ቢሆንም ጉቦ የሚቀበል ከሆነ ያንን መጥፎ የሆነ ሰው ወይም ጥሩ ያልሆነ ሰው ደግ አድርጎ ያሳያል። የብራስ ብዙ ጊዜ አይተን እንደሆነ ለምሳሌ አንዳንድ ጋዜጠኞች ወይም አንዳንድ የዜና አንባቢዎች እንደምታውቁ ከመንግስት አጀንዳ ጋር ወይም ከተለያየ ግሩፕ ጋር ወይም በእነዚያ ምህሮ ስለሚሰሩ ለምሳሌ አንድ ያ ሲሰሩበት የነበረው ሲያሞግሱት ሲያወድሱት የነበረው ቡድን ወይም ክፍል ወይም መንግስት ወይም ካምፓኒ ወይም ድርጅት ይለያየም እንደ ሁኔታ ነው ይወርዳል እንደታች እስከታደረስ በዚያ ሲሰሩ በነበረ ጊዜ ያን ነገር የሚኖርበትን ስለሆነ ያሞግሳሉ ያደንቃሉ መንግስት ከሆነ ከመንግስትም ከሆነ ያደንቁታል ያሞግስታል ነገር ግን እነዚያ ነገሮች ተቀይረው በሌላ ተቃራኒ ሆነ አስተዳደር ሲሆን እንደገና ተቀይረው እነዚያ ሲሰራቸው የነበሩት ነገሮች ሁሉም መጥፎ እንደሆኑ ይደረጉና በሙሉ ይቀየሩና ተቃራኒ ሆነ ይቀርባሉ ከዚያ በኋላ ምን ይመጣል እነዚህ ሲሰሩት የነበሩት ሰዎች መጥፎ ነበሩ እንደዚህ ነበር እንደዚህ ነበሩ ጥሩ አይደሉም በማለት ባንዳፍ ሁለት ምላስ የሚል ነገር ከሰታል ይሄም አንዱ ጉቦ ስለሆነ ነው ለምን ያ መንግስት ወይም ያ ድርጅት ወይም ያ ካምፓኒ ገንዘብ ይከፍላቸዋል ይሄን ስራ ለመስራት አሁን ይሄ የሚከፍላቸው ድርጅት ለቆ በሌላ አለቃ ተተካ ወይም በሌላ መንግስት ተተካ ስለዚህ ያን የነበረውን ደግሞ ያ የመጣው ሰው ደግሞ አይደግፋቸውም ስለማይደግፋቸው እነዚህ ወይም ጋዜጠኞች ወይም ሌላም ሰው ሊሆን ይችላል ማንኛውም ሰው ሊሆን ይችላል መልሶም ያረጋሉ እነዚያ ድሮ ሲከፍሏቸው የነበሩትን ሰዎች መልካም ናቸው ሲሏቸው የነበሩ ሰዎች መልሰው መጥፎ አይደሉ መጥፎ ነገር ሰዎች ናቸው በማለት ይመለሳሉ ማለት ነው እና እንዴት ሊሆን ይችላል ድሮ ስታሞግሰው የነበረውን ሰውዬ ስታደንቀው የነበረውን መንግስት ስታደንቀው የነበረውን ሰውዬ አብረ ስታደግፈው የነበረው ጥሩ ስራ እንደሚሰራ ለህዝብ ስትገልጽ የነበረው ሰውዬ አሁን ተቀየረ እነዚያ ሰዎች መጥፎ ነበሩ የሚለው ነገር ከየት መጣ መጥፎ መሆኑን ካወቅ ለምን ድሮ አትለቀውም ያን ቦታ ይህ ሁሉ የሚነግረን ይህ ኦሪት ክፍል ነው አንድ ሰው ከሚሰራበት መስሪያ ቤት ወይም ከሚሰራበት ድርጅት የገንዘብ በቀጥታ የሚቀበል ከሆነ
የዚያን መስሪያ ቤት መጥፎ ስራ ላይ እና ሊያውቅ ወይም ሊረዳ ፈጽሞ አይችልም። ምክንያቱም የራሱ ኢንተረስ አለ ማለት ነው። ለዚህም ነው አንዳንድ ፖለቲከኞች እነሱን የሚቃወሟቸውን ሰዎች ምን ያደርጋሉ? በጣም ይቃወማቸውን በአፍሪካ ሀገር ከሆነ ያንን የሚቃወማቸውን ወይ ይገሉታል ወይ ያስሩታል፣ የተለያየ ኬስ ነገር ያርጉታል። ያው በጉልበት ስለሆነ ማለት ነው። በዘመናዊ ሀገር ደግሞ ከሆነ ደግሞ ያው ዲሞክራሲ የሚባለው ነገር ደግሞ ያው እውነተኛ ባይሆንም ያው ስሙ ዲሞክራሲ የሚባል ነገር ስላለ ምን ያደርጋሉ? በሲስተም ወይ ስራ ይሰጡታል ወይ ገንዘብ ጉቦ ይከፍሉታል ማለት ነው፣ ከሁለቱ አንዱ። ለዚህ ጉብ ወደ እነሱ ቦታ አስገብተው ስራ ከሰጡት ይህ ሰውዬ ካሁን በኋላ እንደገና ድሮ ሲናገር የነበረውን ቃሉ በሙሉ አውቶማቲክ ይቀይራል። ድሮ ሲቃወማቸው የነበረውን አሁን ማድነቅ ይጀምራል፣ ለእነሱ ይከራከራል። ለምን? አሁን የራሱ የሆነ ኢንተረስት አለው ማለት ነው። ስለዚህ በሃይማኖትም እንደዚህ ነው። በሃይማኖት ውስጥ ያለ ሰው ስላለበት ሃይማኖት ጥሩ ነገር ነው የሚያወራው። ለምን? በዚያው ደረጃ ስላለ። ኦሪት ግን እንደዚህ አይደለም የምታስተምረው። ማንኛውም ነገር በማንኛውም ጉዳይ ላይ አንተ እውነትን ለመማርና እውነትን ለማረክ ከፈለክ ጉቦ የሚባል ነገር አትቀበል። እራብ ከሆንክ ከዚያ ህዝብ ወይም ቤት ክነሴት ገንዘብ አትቀበል። ገንዘብ የምትቀበል ከሆነ እነሱ የሚከፍል ከሆነ እውነትን ለእነዚያ ደፍረህ ልትናገር አትችልም። ለምን? ይህም ብናገር እሳ የሚል ነገር አለ። እነሱ ቢከፋቸው እሳ ሰንበትን ያልጠበቀ ሰው ወይን መንካት አይችልም ብዬ ባስተምር እሳ እንዲህም ብሰማ እኮ አንድ ነገ ጠዋት አንድ ሰው አይመጣም የሚል ነገር ይመጣ። ይህ ሁሉ ከምን እንደሚመጣው? ከጉቦ። ስለዚህ በጉቦ ጉዳይ ዛሬ አያልቅም። በሚቀጥለው ትምህርታችን ክፍል ሁለት በሚል ጉዳይ እንማራለን። በጣም ሰፊ ዝርዝር ስላለው ነው። ምክንያቱም የዓለም ህዝብ በሙሉ ጉቦኛ ነው። ጉቦ የማይቀበል ሰው በዚህ ምድር ፈጽሜል። ሁላችን ጉቦ እንቀበላለን። የጉቦዎቹ አይነት ስማቸው ቢለያይና ስማቸው ቢቀያየርም ዙሮ ዙሮ የአንዳንድ የራሱ የሆነ ኢንተረስ ካለው ያን ኢንተረስን ለማስቀረት መጥፎ ነገሮችን ሁሉ ጥሩ ናቸው በማለት ይቀይራል። ይህም አንዱ ትልቅ እኛ የሰው ልጆች የማንረዳውና የማንገነዘብ ነገር ነው። ስለዚህ ሌላ ቀን እንማረዋለን ክፍል ሁለትን። የዛሬው ትምህርታችን ግን ከዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። በሩህ አለና ይለውላም። አሜን ራሜን።